ሰዎች እግዚአብሔርን አመኑ፣ ለጾም አዋጅ ነገሩ፣ ከታላቁም ጀምሮ እስከ ታናሹ ድረስ ማቅ ለበሱ። ወሬውም ወደ ነነዌ ንጉሥ ደረሰ። እርሱም ከዙፋኑ ተነስቶ መጎናጸፊያውን አወለቀ፣ ማቅም ለበሰ፣ በአመድ ላይም ተቀመጠ፣ አዋጅም አስነገረ። በነነዌም ውስጥ የንጉሡንና የመኳንንቱን ትእዛዝ አሳወጀ፣ እንዲህም አለ እያለ ይቀጥላል። ንጉሡ በሰማ ጊዜ ዝም አላለም፣ ለጾም አዋጅን አወጀ ይላል። ማርች 15 በመላው አሜሪካ የጸሎት ቀን እንዲሆን ትላንትና አውጇል። ዛሬ በጌታ በኢየሱስ ክርስቶስ ስም ከዳን ትራፕ ጋር ተስማምተን እንጸልያለን። እንደሚመቻችሁ የምትችሉ ቆማችሁ፣ የምትችሉ ተንበርክካችሁ የፕሬዝዳንቱን አዋጅ አክብረን እኛም እንጸልያለን። ባለፈው ሳምንት ለአራት ቀን ጾም ጸሎት አውጀን ነበር። ዛሬ ደግሞ በመላው አሜሪካ የጸሎት ራስን የማዋረድ ቀን እንዲሆን በማስተዋል ፕሬዝዳንት ትራምፕ ስላወጀ እኛም ከእርሱ ጋር ተስማምተን ደግሞ ዛሬ እንጸልያለን። እግዚአብሔር የተባረከ ይሁን። ይሄ ትልቅ ማስተዋል ነው። ጸሎትን እንዲሆን ማርች 15ን አናውንስ አድርጌያለሁ ብሏል። ስለዚህ እኛም እንጸልያለን። እግዚአብሔር የተባረከ ይሁን። ሌላ መፍትሄ የለም፣ መፍትሄው እግዚአብሔር ዘንድ ነው ብሎ ይህንን አዋጅ አውጇል። እግዚአብሔር የተባረከ ይሁን። ክብር ሁሉ ለጌታ ይሁን። በስልጣናችን፣ በክብራችን፣ በእውቀታችን አይደለም። This is the National Prayer Day. ስለዚህ ጸሎትን ወደሚሰማ ወደ እግዚአብሔር እንጮሃለን። እግዚአብሔር አትፍሩ ብሎናል በአራቱ ቀን በጾም ጸሎት በዚህ ስፍራ ስንወድቅ። አሁንም ደግሞ ይሄ በአሜሪካ ላለ ህዝብ ሁሉ በእግዚአብሔር ፊት እንጸልያለን። ጸሎትን ጾምን አወጀ ተብሎ እንደተጻፈ በመላው አሜሪካ ይሄ የጸሎት ቀን ፊት የምንፈልግበት ቀን ነውና እግዚአብሔር ፊት እንጸልያለን። ለራዱና ማሴፕራላ ባጋንዶ ሻባዲያ ለናዱማ አዲዮ ካፔላ ራዲና ዛንዶ ራፓ ጀና አዱና ማሴፕሮሎ ቦዲና ማግሌዲያስ ሊክ አኖቫ አዲዮ ሳፖ ናማዲ ኢካትሮቫ አማዲና ማሶፓ ራዶና ሴክ ለበዲን አማትሮቫ ዢኖዶማ ኢቫ ግሎዲዮስ አፕሪዳኖ ሴፓ አማኩዶ ላሩባ አዲያሶ ሻማዲና አየዴ ሳፖና ማግሎዲያ ለዓለም አምላክ እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም እጅግ አድርገን እናመሰግናለን። ዛሬ ደግሞ በፊት መላው የአሜሪካን ሕዝብ መላው የዓለምን ሕዝብ ይዘን በጌታ በኢየሱስ ክርስቶስ ስም በፊት እንጸልያለን። ነገስታት ወገባቸው በተፈታበት በዚህ ሰዓት ላይ የአሜሪካው ፕሬዝዳንት ደግሞ ይህ ቀን የናሽናል ፕሬየር ቀን እንዲሆን አውጃለሁ ብሎ እንዳለ ከእርሱ ጋር እኛም ተስማምተን በፊትህ እንጸልያለን። በጌታ በኢየሱስ ክርስቶስ ስም ነገስታትን እንድታስባቸው፣ ህዝቡን እንድታስብ፣ በአሜሪካ በመላው ዓለም የሚኖረውን ህዝብ ሁሉ በጌታ በኢየሱስ ስም ይዘን በፊትህ እንቀርባለን። በዚህ ስፍራ የተደረገውን የአራት ቀን ጾም ጸሎት እንደሰማ እናምናለን። ዛሬም ደግሞ ከነገስታቶች አዋጅ ጋር ቆመን አብረን በፊት እንጸልያለን። በጌታ በኢየሱስ ክርስቶስ በዓለም ህዝብ ላይ የመጣውን ይህንን የኮሮና ቫይረስ አንተ በቃ እንድትለው በዳዊት ዘመን የተመዘዘ ሰይፍ ይዞ የቆመውን መልአክ በቃ ሰይፍህን ወደ ሰገባው መልስ እንዳልከው በጌታ በኢየሱስ ስም ዛሬ እንጸልያለን። ይህንን የኮሮና ቫይረስ ከዓለም ዙሪያ በቃ እንድትለው እንዴት ሆኖ እንደቆመ አናውቅም፣ ግን ቆመ ተብሎ አዋጅ እስኪታወጅ ድረስ አንተ ከሰማያት ሆነ አንፈልግም፣ በዘዴያቸው አንፈልግም። በአንተ ችሎታ፣ በመለኮት ችሎታ፣ በአባታችን ችሎታ በቃ እንድትለው በጌታ በኢየሱስ ስም እንጸልያለን። በቃ ሰይፍህን ወደ ሰገባው መልስ እንዳልከው መልአክህን ዛሬም ይሄንን ቫይረስ በቃ እንድትለው ሙሴ በትሩን ባነሳ ጊዜ ጓጉንቸሩ ከግብፅ ምድር ተሰብስቦ እንደጠፋ ዛሬም የልጅ የኢየሱስ ክርስቶስን ስም በፊት እናነሳለን። ይሄንን የኮሮና ቫይረስ
እየተወሰነ እንጸልያለን። በቃ በለው ትእዛዝ ከአንተ ዘንድ ይውጣ። ትእዛዝ ከአንተ ዘንድ ይውጣ። በጌታ በኢየሱስ ክርስቶስ ስም እንጸልያለን። ይሄንን የኮሮና ቫይረስ በቃ የሚል ትእዛዝ ከአንተ ዘንድ ይውጣ። እግዚአብሔር ሆይ ጠራርገህ እንድትወስደው ጓጉንቸሮቹን፣ ቅማሉን፣ አንበጣውን፣ የባህሩን ደም የመለወጡን ሁሉ በቃ ስትል እንዳበቃ ዛሬም እናምናለን። በጌታ በኢየሱስ ክርስቶስ ስም ይሄ የኮሮና ቫይረስ ከዓለም ዙሪያ ተጠራርጎ ይጥፋ። እግዚአብሔር ሆይ ነገሥታቶች በፊት ራሳቸውን አዋርደዋል፣ አቅም እንደሌላቸው አይተዋል። አቅም ያለህ፣ ችሎታ ያለህ አንተ እግዚአብሔር ብቻ ነህ። ዛሬም በአንተነት ታምናለን። በጌታ በኢየሱስ ክርስቶስ ስም በቃ በለው። አሜን። የሚሳነህ ምንም የለም። ለእግዚአብሔር የሚሳነው የለምና ተብሎ እንደተጻፈ ለአንተ የሚሳነህ አንዳች ነገር የለም። በጌታ በኢየሱስ ክርስቶስ ስም ይሄ ምንጩ ያልታወቀ እግዚአብሔር ሆይ ነገሥታትን ሁሉ እያስጨነቀ ያለ ይሄ እግዚአብሔር ሆይ ቸነፈር በጌታ በኢየሱስ ክርስቶስ ስም ምንጩን አድርቀው፣ ሰብስበው። እግዚአብሔር ሆይ በቃ በለው። እግዚአብሔር ሆይ በኢየሱስ ክርስቶስ ስም በቃ ስለምትለው ከምድሪቷ ላይ ከዓለም ዙሪያ ሁሉ ጠራርገህ ስለምታነሳው በጌታ በኢየሱስ ስም እናመሰግናለን። ራሳችንንና የእኛ የሆኑ ዘንድ የሰጠንን ሁሉ ቅዱስ በሆነው ንጹሕ በሆነው በጌታ በኢየሱስ ክርስቶስ ክቡር ደም እንሸፍናለን። አባት ሆይ ሁሉ ያንተ የሚመካ በእግዚአብሔር ይመካ ተብሎ ተጽፏል። ዛሬም አንድ ነገር እንማጸናል። ቅዱሱን መንፈስህን ከእኛ አትውሰድብን። በተጨነቀች ከተማ የሚያስደንቅ ምሕረትን የምትሰጥ አምላክ አንተ ተዘልለን የኖር ነው በአንተ። እግዚአብሔር ሆይ በርበሬ በመብላታችን አንታመን። አባት እግዚአብሔር ሆይ የምንታመነው በአንተ ነው። ሁሉ ነገራችን በአንተ ላይ ረፍ እንዲበርዳ ረፉ እኔም አምላክ እንደሆን ሆቁ ብላ እባክህ ማረስ ይሆንል። በዚህ ሰዓት የተጨነቀች ግራ የተጋባች ነፍስ ብትኖር ማረፍ ይሆንላት። አትፍሩ ብላ አትፍሩ ብላ አንፈራም አንፈራም። ጌታ ክብር ሁሉ ለአንተ ይሁን። በዚህ ቀን የሚኖረን አምልኮ የሚኖረን ሁሉ ፕሮግራም በስምህ የተቀደሰ ሁሉ ምንም አይከልክላቸው። አንፈራ አንፈራ አንፈራ። ባንተ እንታመናለን። እኛና የኛ የሆነው ሁሉ በደምህ ይሸፈናል። እግዚአብሔር ሆይ ክብር ላንተ ይሁን። ማር ይቅርብ፣ ነገሥታትን ሁሉ ይቅርብ፣ በምድር ላይ የምንኖረውን ሁሉ ይቅርበል። በልጅ በኢየሱስ ክርስቶስ ደም እጠበ። ሁሉን ላንተ ክብር ሰጠ። በጌታ በኢየሱስ ክርስቶስ ስም አሜን።